ስንት ደስታዬን ስንታየን መከራ ሲፈራረቁብን በተራ በተራ። ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ዋላችሁ? ስለሙሌ አዲስ ነገር አለ። ስለሱ ልንነግራችሁ ነው የመጣነው። ሶስት አዲስ ነገሮች አሉ በሙሌ ዙሪያ። የመጀመሪያው ምንድነው? የመጀመሪያው መልካሙ ዜና እንግዲህ ሙሌና እህቱ ወደ ህንድ ሀገር ለንቅለ ተከላው በቅርቡ ሊሄዱ እንደሆኑ ተያይዘው አብረው ሊሄዱ እንደሆኑ ሰምተናል። የተባረከችው እህቱ ኩላሊቷን ልትሰጠው እሱም ተቀብሎ በእሷ ኩላሊት ሊኖር እንደሆነ ባለፈው እንግዲህ አጫውተናችሁ ነበረ። እሷም በእሁድ በኢቢኤስ ላይ ቀርባ ይሄንን ነገር አብራርታለች እና አሁን በደረሰን መረጃ እንግዲህ ንቅለ ተከላው የሚካሄደው በህንድ ሀገር ነው የሚሆነው ማለት ነው። በቅርቡ እንግዲህ ዝግጅታቸውን ሲጨርሱ እህቱና ሙሌ ወደዛ አምርተው ንቅለ ተከላውን ያደርጋሉ። ከዚሁ እንግዲህ መልካም ምኞታችንን ለሙሌ እንገልጻለን። በሁለተኛ ደረጃ ዛሬ ስለ ሙሌ ያለው መረጃ ምንድን ነው? ዛሬ ከ9 ሰዓት ጀምሮ ለጋሽ ነኝ ኮንሰርት ትኬት መሸጥ ጀምሯል። ይህ ኮንሰርት እንግዲህ ኦርጋናይዝድ የተደረገው በሀበሻ ዊክሊ ነው። እዚህ ኮንሰርት ላይ ከሚሳተፉት ታዋቂ አርቲስቶቻችን፣ ዘፋኞቻችን መካከል አንጋፋዎችና ወጣቶች ይገኙበታል። ለምሳሌ ያህል ላፎንቴኖች፣ ማዲንጎ፣ ያሬድ ነቁ፣ ዳዊት ነጋ፣ ሚኪ ጎንደርኛ፣ ራሄል ጥሎብኝ፣ ሳንቾ ቡዜ፣ ብስሬ እና ሌሎችም ይገኙበታል። እንግዲህ ይህ ኮንሰርት ዛሬ ከ9 ሰዓት ጀምሮ ትኬት መሸጥ እንደጀመሩ ሰምተናል። ትኬቱን ለምትፈልጉና ይህንን ፕሮግራም በመታደም ሙሌን ለመርዳት ለምትፈልጉ ደግሞ ትኬት የሚሸጡባቸው ቦታዎች ታውቀዋል። የመጀመሪያው ኤድና ሞል ነው። ሁለተኛው መድኃኔዓለም ሞል ነው። ሶስተኛው ማፊ ሲቲ ሞል ነው። ከዛ ጎላጎል ታወር ላይ ያለ ዘፍመሽ ላይ፣ አቻሬ ጫማ፣ ሞዛይክ ሆቴል፣ መድኃኔዓለም ህንፃ እንደሚገኙ ይሰምተናል። ፕሮግራሙ የሚካሄደው በመስከረም 17 ነው። ቦታው ቦሌ መድኃኔዓለም ሞዛይክ ሆቴል ነው። ማናችንም እንግዲህ እዚህ ኮንሰርት ላይ በመታደም ሙሌን እንድንረዳው አዘጋጆቹ ተማጽነዋል። የትኬቱም ዋጋ ይፋ ሆኗል። ሬጉላሩ ወይ ደግሞ ቪአይፒ ያልሆነው 300 ብር ሲሆን ቪአይፒ ደግሞ 500 ብር እንደሆነ ሰምተናል። ይህ እንግዲህ ለሙሌ ሙሉ በሙሉ ገቢው ለሙሌ እንደሚውል ሰምተናል። ስለዚህ ለጋሽ ነኝ ኮንሰርት ላይ በመሳተፍ ሙሌንም ማገዝ ትችላላችሁ ብለዋል የዚህ ኮሚቴ አስተባባሪዎች። በሶስተኛ ደረጃ እና በመጨረሻ በምኖሸዋ ኢንተርቴንመንት በምኖሸዋ ቲዩብ የሚሰበሰበው የጎፈንድሚ ብር 27000 ዶላር እንዳለፈ ሰምተናል። በተለይ እሁድ ዕለት ቤተሰቦቹ እንዲሁም ጓደኞቹ ቀርበው የነበረውን ጉዳይ አብራርተው ሙሊያውን የደረሰበትና አሁን እያደረገ ያለውን ነገር ካብራሩ በኋላ ከ8000 እስከ 9000 ዶላር በሁለት ቀን ውስጥ እንደተሰበሰበ ሰምተናል። ይሄ በጣም ደስ የሚል ነው። ሙሌ እንግዲህ ወንድሙ ሲያወራ እንደሰማሁት ከሆነ እስከ 35000 ዶላር ለንቅለ ተከላው እንደሚያስፈልግ ተናግሯል። ስለዚህ አሁን 27000 ዶላር ሆኗል። ሊሰበሰብ የታሰበው 100000 ነው። ነገር ግን 35000 ዶላር ሊደርስ ትንሽ ነው የቀረው እና ዲያስፖራ ኮሚኒቲ እንግዲህ ሙሌን መርዳት የሚፈልገው በትክክለኛው በምኖሸዋ ቲዩብ በተከፈተው ጎፈንድሚ አካውንት እዚህ ሊንኩ ላይ እንደምታዩት ባለው ሙሌን መደገፍ እንደምትችሉ ተነግሯል። እንደዚሁም አንድ ሁለት ሰዎች እንደዚህ የተሳሳተ የጎፈንድሚ አካውንት አቋቁመው ነበር። ከነዚህ አጭበርባሪዎች ራሳችንን ጠብቀን ትክክለኛውና ሙሌን መርዳት ለምትፈልጉ በጎፈንድሚ በምኖሸዋ ቲዩብ ብቻ የተከፈተው እዚህ ጋር ሊንኩን እንደምታዩት እና በምኖሸዋ ብቻ የተከፈተው እንደሆነም ቤተሰቦቹ አብራርተዋል። ሙሌ እንግዲህ በአሁኑ ሰዓት ዳያሊሲሱን እያደረገ ነው። በመልካም ጤንነት ላይ ይገኛል። በቅርቡ ደግሞ ንቅለ ተከላውን እንደሚያካሄድም ሰምተናል። ስለዚህ አፋጥነን ይህንን ንቅለ ተከላ የሚያደርግበትን ገንዘብን ሰብስብ ነው የምንለው። ስለ ሙሌ የነበረን አዲስ መረጃ ይህንን ይመስላል። ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት መልካሙን ሁሉ እንመኛለን። እናመሰግናለን። ባይ